በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ አሜን በክርስቶስ ኢየሱስ የተወደዳችሁ ወንድሞቼ ና አይቶቼ ሆይ ዛሬ ከማቴዎስ ወንጌል ምዕራፍ አራት ከቁጥር 12 እስከ 23 ያለውን የመጽሐፍ ቅዱስ ክፍል ከእግዚአብሔር ቃል እንሰማለን ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ ናዝሬትንም ትቶ በዛብሎንና በኔፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ በነቢዩ ኢሳይያስም የዛብሎን ምድርና የኔፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአዛብ ገሊላ በጨለማ የተቀመጠው ህዝብ ታላቅ ብርሃን አየ በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ ከዚያ ዘመን ጀምሮ ኢየሱስ መንግሥት ሰማያት ቀርባለችና ንስሓ ግቡ እያለ ይሰብክ ጀመር በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማቾች ጴጥሮስ የምሉትን ስምዖንን ወንድሙም እንድሪያስን መረባቸውን ወደ ባህር ስጥሉ አየ አሳ አጥማጆችም ነበሩና እርሱም በኋላ እና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው ወዲያውም መረባቸውን ትተው ተከተሉት ከዚያ ምልፍ ብሎ ሌሎች ሁለት ወንድማማቾች የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ ጠራቸውም እነርሱም ወዲያውኑ ታንኳይቱንና አባታቸውን ትተው ተከተሉት ኢየሱስም በምኵራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ህመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር በትንቢተ ኢሳያስ ምዕራፍ 9 ከቁጥር አንድ እስከ ሁለት ባለው ክፍል እግዚአብሔር ቃል እንዲህ ብሎ ይናገራል ነገር ግን ተጨንቃ ለነበረች ጨለማ አይሆንም ይልና በጨለማ የሄደ ህዝብ በጨለማ የሚኖር ህዝብ ታላቅ ብርሃን አየ በሞት አገርም ለሚኖሩ ብርሃን ወጣላቸው ይላል ስለዚህ የተወደዳችሁ ወንድሞቼና እህቶቼ ሆይ ጨለማ የክፉ ሥራ መገለጫ ነው እግዚአብሔርም ስለዚህ ጨለማ ስለ መኖሩ ቃል አላወጣለትም በዝምታም እንደተፈጠረ ይታመናል በሁለተኛ ቆርንቶስ ምዕራፍ 4 ቁጥር 6 ላይ በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለው እግዚአብሔር ነውና ይላል እንዲሁም በኤፌሶ መልእክት ምዕራፍ 6 ቁጥር 12 ላይ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ስለዚህ መጋደላችን ትግላችን ከክፉ ስራ ጋር ነው እንጂ ከወንድሞቻችንና እህቶቻችን ጋር አይደለም ማለት ነው ስለዚህ ደስ የሚለው ቃል ይህ የኢየሱስ መምጣት የኢየሱስ ወደ እኛ መቅረብ የሚያሳየው ነገር ግን ተጨንቃለ ለነበረች ከዚህም በኋላ ጨለማ አይሆንም ሞት አይሆንም ስለዚህ እግዚአብሔር ሲመጣ ኢየሱስ ሲመጣ ወደ እኛ ታሪካችንን እንደሚቀይር የሚያስጨንቀደን ነገር ከእኛ ላይ እንደሚያነሳ ይናገራል ይህ ቃል እንዲሁም አዋሪያ ጳውሎስ በመጀመሪያ መልእክቱ ወደ ቆሮንቶስ ሰዎች ምዕራፍ 15 ቁጥር 50 ላይ ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም የሚበሰብሰውም ይህም አይበሰብሰውን አይወርስም እያለ ይናገራል ስለዚህ መጋደላችን ወይ ደግሞ ትግላችን ከዚህ ከጨለማ ሥራዎች ጋር እንደሆነ ይናገራል ይህንን የወንጌል ክፍል ከማንበባችን በፊትም አስቀድሞ የነበረው በማቴዎስ ወንጌል ምዕራፍ 3 ላይ የእግዚአብሔር ቃል እንደሚናገረው መጥምቁ ዮሐንስ ከሴት ከተወለደ ሁሉ እንደርሱ የለም ተብሎ የተመሰከረለት እንደተነገረለትም ስለዚህ ስለ ኢየሱስ ሲመሰክር እርሱ ብርሃን እንደሆነ ይናገራል ጨለማም በፍጹም በእሱ ዘንድ እንደሌለ ይናገረናል እርሱ ወደ ወገኖቹ መጣ ወገኖቹ ግን አልተቀበሉትም ነገር ግን ላመኑትና ለተቀበሉት የእግዚአብሔር ልጆች የመሆንን ሥልጣን ሰጣቸው መብት ሰጣቸው ይላል ስለዚህ በዚህ ጌታ በማመን ይህንን ጌታ በመቀበል የእግዚአብሔር ልጅነታችንን ሥልጣንና መብት ልናስከብር ይገባልና እንዲሁም ደግሞ የብርሃን ልጆች ልንሆን ይገባል ስለዚህ ንጉሥ መምጣት ስለ ኢየሱስ መምጣት አስቀድሞ ይህንን ምስክርነት ሲናገርም እርሱ ስለ ብርሃን ልመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም ይላል ስለዚህ ከእኔ በኋላ የሚመጣ እኔ በውሃና በመንፈስ ቅዱስ በውሃ አጠምቃችኋለሁ ነገር ግን እርሱ በሚመጣበት ጊዜ በመንፈስ ቅዱስና በእሳት ያጠምቃችኋል እያለ የኢየሱስን ታላቅነት ይናገራል ስለዚህ ይህንን ታላቅ ጌታ ልንቀበለው የህይወታችን መሪ ልናደርገው ይገባል ኢየሱስም እኔ በዓለም እያለው የዓለም ብርሃን ነኝ እኔ የዓለም ብርሃን ነኝ ስለዚህ በእኔ የሚያምንና የሚከተለኝ በብርሃን ይመላለሳል እንጂ በጨለማ አይኖርም እያለ ይናገረናል ኢየሱስም ይህንን የማስተማሩን ሥራ በገሊላ አካባቢ በሚጀምርበት ጊዜ ዮሐንስም እንደ ታሰረ ሰማ ስለዚህ ለሰዎቹ ብርሃንን የሚናገር ሰው ስለነበረ በብርሃን ወይ ደሞ በጨለማ ውስጥ ወደሚኖሩ በኃጢአት ውስጥ ወደሚኖሩ ሰዎች ኢየሱስ ይመጣል ስናገርም በዛብሎን ምድር የንፍታሌን ምድር ይላል ንፍታሌም የሚለው ቃል የቃሉ ትርጉም የሚታገል እንደማለት ነው ስለዚህ ሰዎቹ በኃጢአት ውስጥ እየኖሩ በጨለማ ውስጥ እየኖሩ የትግል ህይወትን የሚኖሩ ሰዎች ናቸው ወደ እነዚህ ሰዎች ነው ኢየሱስ የመጣው ለምን ከጨለማ ግዞት ከኃጢአት ግዞት ነፃ ሊያወጣቸው ወደ ብርሃን ሊያመጣቸው እርሱ ወደ ወገኖቹ በመጣ ጊዜ እርሱም ሰዎቹም ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ ከብርሃን ይልቅ ጨለማን ወደዱ ስለዚህ ዛሬ ወደ ብርሃን ልንመጣ ወደ እግዚአብሔር መንግሥት ልንመጣ ኢየሱስም ከተጠመቀና በዲያብሎስ እጅ ከተፈተነ በኋላ የእግዚአብሔር መንግስት ማስተማር በገሊላ አካባቢ ጀመረ ዛሬ ኢየሱስን በለማግኘት በተለያየ ጨለማ ውስጥ የምንኖር በተለያየ እስራት ውስጥ የምንኖር ሰዎች እንኖራለን ስለዚህ ወደ ኢየሱስ በመምጣት የኢየሱስን ብርሃን ልንቀበል ይገባል ዘማሪው ዳዊት በመዝሙር 72 በቀንፍ 73 ላይ ቁጥር 28 ለኔ ግን ወደ እግዚአብሔር መቅረብ ይሻለኛል ይላል ለኔ ግን ወደ እግዚአብሔር መቅረብ ይሻለኛል ለምን የእግዚአብሔር መንግሥት ቀርባለችና ንስሐ ሊገባ ይገባል ወደ እግዚአብሔርም ልንመለስ ይገባል ማለት ነው እርሱ ስለ ራሱ ሲናገር የእግዚአብሔር መንግሥት ቀርባለችና ንስሐ ልግባ ወደ እግዚአብሔር ልመለስ ስላለ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል እያለ ይናገራል ስለዚህ ወንጌሉም ሲቀጥል ይህንን ስለ ንስሐ ከተናገረ በኋላ በጨለማ ውስጥ ስለነበሩ ሰዎች በጭንቀት ውስጥ ለነበሩ ሰዎች እግዚአብሔር እንደሚደርስላቸው ከተናገረ በኋላ አስቀድሞ በትንቢታ ኢሳያስ ምዕራፍ 9 ከቁጥር 1 እስከ ሁለት በተናገረው መሰረት ነገር ግን ተጨንቃ ለነበረች ከእንግዲህ ወዲህ ጨለማ አይሆንም እንዳለ እንዲሁም ዕለታዊ ኑሯቸውን ለማሸነፍ ወደሚደክሙት ሰዎች ይመጣል እነዚህን አሳ አጥማጆችን ያገኛቸዋል ጴጥሮስንና ወንድሙ እንድሪያስን የዘብዴዎስ ልጆችን እንዲሁም ያይቆብንና ዮሐንስን ያገኛቸዋል እነዚህም ሰዎች በሉቃስ ወንጌል ምዕራፍ አምስት ከቁጥር አራት እስከ ስድስት ባለው ክፍል ላይ ኢየሱስ ስደክሙ ባገኛቸው ጊዜ ምዕራባችሁን ወደ ጥልቁ ጣሉት ይላቸዋል ያ ማለት ከእግዚአብሔር ውጪ የምንሠራው ሥራ ውጤታማ እንደማያደርገን የሚያሳይ ነው ስለዚህ ምን ወደ ጥልቁ ፈቀቅ በሉ መረቦቻችሁንም ለማጥመድ ጣሉ አላቸው ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም ነገር ግን በቃልህ መረቦቹን እጥላለሁ አለ ነገር ግን በቃልህ መረቦቹን እጥላለሁ ስለዚህ ወደ እግዚአብሔር መጠጋት ለእኔ ግን ወደ እግዚአብሔር መጠጋት ይሻለኛል እንዳለው ዳዊት ጴጥሮስም የኢየሱስን ቃል በመስማት እነሆ በቃልህ መሠረት መረቦቹን እጥላለሁ ነገር ግን ለሊቱን ሙሉ ስንደክም አድረ ምንም አላዝድም በትንቢታ ኢሳያስ ምዕራፍ 45 ቁጥር 23 ላይ እንዲህ የሚል ቃል አለ ቃል ካፌ በጽድቅ ወታለች አትመለስም ይላ ቃል በጽድቅ ካፌ ወታለች አትመለስም ስለዚህ ጴጥሮስና ጓደኞቹ ይህንን የኢየሱስን ቃል በመስማታቸው ብዙ መረቦች ብዙ ዓሳዎችን እንደያዙና መረቦቻቸውም እንደተቀደደ የእግዚአብሔር ቃል ይናገራል ስለዚህ ከኢየሱስ አንደበት ቤት ቃል ስለወጣላቸው ያልሆነው ሆኖ ተገኘ ያልተቻለውም ነገር ደግሞ ተከናወነላቸው ለዚህም ነው በመጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይደለም ብሎ የሚናገረው ይህ ነው ለሚጠፋ እንጀራ ሳይሆን ለማይጠፋ የህይወት እንጀራ መስራት ማለት እስራኤላውያንም ሲናገሩ እግዚአብሔር እንደረዳቸው ባስተዋሉ ጊዜ እኛን ከሌሎች ህዝቦች ለየት የሚያደርገን የእግዚአብሔር ከእኛ ጋር መሆን ነው የእግዚአብሔር ከእኛ ጋር መኖር እኛን ከሌሎች ህዝቦች ለየት ያደርገናል ይላሉ ስለዚህ እነዚህን ተከታዮቹን በሚጠራበት ጊዜ ንስሐ እንዲቀቡ ይጠራቸዋል ንስሐ ስንገባ ኢየሱስ በቀደመው ማንነታችን ሳይሆን በአዲስ ማንነታችን ያውቀናል ሐዋርያው ጳውሎስ እንደሚናገረው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም ከክርስቶስ ጋር ቢተባበር አዲስ ፍጥረት ነው ይላል ንስሐ ማለት ውሳኔ ስለሆነ አሳ አጥማጆቹን ባያቸው ጊዜ በኋላዊ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው ስለዚህም እነዚህ ተከታዮቹ ኢየሱስን ለመከተል ወሰኑ ኢየሱስን ለመከተል ወሰኑ ስለዚህ የእውነተኛ ንስሐ የህይወት መንገዳችንን ያስቀይራል ሐዋርያው ጳውሎስንም እግዚአብሔር ባገኘው ጊዜ ይህንኑ አደረገ ከጨለማ ወደ ብርሃን ጠራው የእግዚአብሔር ቃል በመዝሙር ምዕራፍ 137 በቅንፍ ምዕራፍ 38 ቁጥር 11 ጀምሮ በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያ ብርሃን ትሆናለች ጨለማ ከአንተ ዘንድ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው ይላል ስለዚህ በእግዚአብሔር ዘንድ ጨለማ የለም እግዚአብሔር በባህሪው ብርሃን ነው ስለዚህ ወደዚህ ብርሃን ወደ ሆነው ጌታ እንድንመጣ እንድንመለስ ያስፈልጋል ኢየሱስ ልክ እንደ አሳጥማጆቹ ያለንን የምንወደውን ነገር ትተን እርሱን እንድንከተል ይጋብዘናል እነዚህም ሰዎች የተጠሩት እርሱን እንዲሰሙትና የተልእኮ ተባባሪዎች እንዲሆኑ ብቻ ሳይሆን ነገር ግን ከእርሱ ጋር አንድ እንዲሆኑ ነው ከእርሱ ጋር አንድ እንዲሆኑ ያላቸውን ነገር ትተው ተከተሉት ማለት ለእግዚአብሔር የማይመቸውን ነገር ከሕይወታቸው ላይ ወይ ደግሞ ከሕይወታችን ላይ አንስተን በነፃነትና በቅድስና እርሱን መከተል ማለት ነው ያለንን ነገር መተው ማለት እግዚአብሔርን በነፃነትና በቅድስና ለመከተል የሚያመች መንገድ ማለት ነው ለእግዚአብሔር የሚመች ሰው ሆኖ መገኘት ከነገሮች መላቀቅ ከሁኔታዎች መላቀቅ ከምድራዊ ነገር ከዓለማዊ ነገር መላቀቅ ማለት ለእግዚአብሔር የተመቸ ዕቃ ሆኖ መገኘት ኢየሱስም በገሊላና በአካባቢው ሲዘዋወር የእግዚአብሔርን መንግሥት ሲሰብክ በቃልና በተግባር የሕዝቡን ጥያቄና ችግር እየፈታ ይዘዋወር ነበረ የኢየሱስን መምጣት በጨለማችን ላይ ብርሃንን ያበራልናል። ስለዚህ የተወደዳችሁ ወንድሞቼና እህቶቼ ሆይ እኛም እንደ ቃሉ መሠረት የብርሃን ሰዎች ሆነን ከእግዚአብሔር ዘንድ እውነተኛውን ብርሃን ተቀብለን እናንተ የምድር ጨው ናችሁ እናንተ የዓለም ብርሃን ናችሁ እንደተባለው የብርሃን ሰዎች መሆን እንድንችል እግዚአብሔር ጸጋውን እያብዛለን የሰመነውን ቃል ለበረከት ያደርግልን በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ አሜን